ሰላም ክቡራትና ክቡራን፣ እንኳን ደህና መጣችሁ። የርሚዜ ኢትዮጵያ ላይ ነው የመጣችሁት። ይዤላችሁ የመጣሁት ቪላ ቤት ነው። 253 ካሬ ስፋት አለው። የሚገኝበትን ቦታ ካሬ ስፋቱን ነግራችኋለሁ። አብሮነታችሁ ከኛ ጋር ይሁን ጋብዛችኋለሁ። አዳዲስ ከሆናችሁ ከኛ ጋር ተወዳጁ ዘንድ ዩቲዩብ ቻናላችንን ሰብስክራይብ አድርጋችሁ የደውል ምልክቱን ተጫኑ። እንዲሁም ላይክ ማድረጋችሁ እንዳዘነጉ በአክብሮት እየጋበዝኳችሁ፣ ዌብሳይታችን የርሚዜ ኢትዮጵያ .com መሸጥ፣ መግዛት፣ መለወጥ ለምትፈልጓቸው በምስል ለተደገፉ ነገሮች በጠቅላላ ታገኛላችሁ። ኤርሚዜ ኢትዮጵያ .com በደንብ ወደ ውስጥ ገብታችሁ መኪና፣ የሚከራዩ ቤቶች እንዲሁም እንግዳ ማረፊያ ማግኘት የሚችሉበት ነው። በስልካችንን ተጠቅማችሁ እኛንም ብታገኙ የወደዳችሁትን ማግኘት ትችላላችሁ። አብሮነታችሁ ከኛ ጋር እንዲሆን እየጋበዝናችሁ ቀጥታ ከመሸጋገሪያ በኋላ ሙሉ መረጃውን ለእናንተ አቀርባለሁ። አብራችሁን ሁኑ። ተመልሰናል። ይህ የምትመለከቱት ቪላ ቤት ነው። ኤል ሆኖ የተሰራ ነው። ሰፊ ግቢ ነው። 3-4 መኪናዎችን በደንብ ማቆም የሚችል ስፔስ አለው። ይህ የምትመለከቱን ስፋት አለው። የሚገኘው ለቦ አካባቢ ነው። 3 መኝታ ክፍሎች አሉት። ሳሎን አለው። ኦፕን ኪችን አለው። እንዲሁም እንደ ሰርቪስ ከታች ከግራውንዱ ላይ ስቶር አለው። መደዳ ስቶር ማድረግ የምችሉት ፊት ለፊት ደግሞ ስትመለከቱ ሎካል ኪችን ክሬት የምታደርጉበት ካቢኔት የሌለው አለ። እንዲሁም ከላይ ደግሞ የሰራተኛ መኝታ ክፍሎች እንዲሁም የተለያዩ ነገሮች የምትጠቀሙበት ክፍሎችን ታገኛላችሁ። አሁን ግን እዚሁ ቪላ ቤቱ ጋ ነው የምንገኘው። ሙሉ ግቢው ይሄን ነው የሚመስለው። ሰፊ ግቢ ነው። 4 መኪና በደንብ አድርጎ ድልቅቅ አድርጎ ማቆም የሚችል ስፔስ ነው ያለው። ኤሎ ነው ስለተሰራ። 3 መኝታ ክፍል ነው ያለው። አንደኛው ቅድም የተመለከታችሁት መኝታ ክፍል ነው። ሌሎቹ 2 ነው። አንድ ማስተር አለ፣ አንድ ደግሞ ለብቻው አለ። ቁምሳጥን የተገጠመላቸው ናቸው። በነገራችን ላይ ይሄ ቤት እንደ እንግዳ ማረፊያ ተከራይቶ ወደ 70,000 ብር ማስገባት የሚችል ቤት ነው። ውስጡ የምትመለከቷቸው እቃዎች እንደ እንግዳ ማረፊያ ተጠቅመውባቸው ስለሆነ ነው። ይህ ሽያጭ ውስጥ የምትመለከቷቸውን እቃ አይጨምርም። ቤቱ የሚሸጥበትን ዋጋ ነው የምነግራችሁ። አሁን ኮሪደር ስፔስ አለ። በዚህ በኮሪደር ስፔስ ወደ ውስጥ ስናልፍ የምንመለከተው ወደ መኝታ ክፍሉን ይሄድ ነው። እዚህ ፊት ለፊታችን አንደኛው ክፍል መኝታ ክፍል ነው። ጥሩ ሴራሚክ አሰራር አለው መኝታ ክፍሉ። ቁም ሳጥን የተገጠመለት ነው። ማስተር መኝታ ክፍሉ ደግሞ ስንሄድ እንዲሁ ቁም ሳጥን የተገጠመለት ነው። እስቲም አለው ውስጡ። ንጽህና መጠበቂያው ጥሩ ነው። የምትመለከቱትን ያህል ስፋት ነው የሚመስለው። እንደነገርኳችሁ 253 ካሬ በካርታ ስፋት ያለው ቦታ ላይ ነው የሚገኘው። መገኛው ደግሞ ለቦ አካባቢ ነው። እጅግ ምርጥ ቦታ ነው። ከአስፓልት ያለው ርቀት በጣም ቆንጆ ነው። የራሴ ላድርገው ብላችሁ ለምታስቡ ሰዎች ስልካችን እንድትጠቀሙ ጋብዛችኋለሁ። እየጎበኘን ነው። ወደ ማስተር ወደ ዋናው መኝታ ክፍል እንገባለን። ዋናው መኝታ ክፍል ደግሞ ስፋቱ ምን ይመስላል የሚለውን እንዲህ እንመለከታለን። ማስተር መኝታ ክፍሉ ገባን። ይሄን የሚመስል ስፋት አለው። ትልቅ አልጋ ማስቀመጥ ይችላል። አነስ ያለ አልጋ ነው ይሄ የምትመለከቱት። እንዲሁም ወደ ንጽህና መጠበቂያው ስትሄዱ እንደነገርኳችሁ ስቲም አለው፣ ቁምሳጥን የተገጠመለት ነው። ወደ ሳሎን ደግሞ ስናልፍ ኦፕን ኪችን ነው። ሰፊ ነው፣ ረዘም ያለ ነው። 2 በሮች ነው ያሉት። በኦፕን ኪችኑ በኩል መውጣት የሚችሉበት አክሰስ አለው። ኮመን የሆነ ንጽህና መጠበቂያ ወይም ደግሞ እጃቸውን መታጠብ የሚችሉበት ሳሎኑ አካባቢ አለ። አሁን ወደ ኮሪደሩ እናልፍና በደንብ የምትመለከቱት ይሆናል። ይህ እንግዲህ ደግሞ ለመናገር ዋጋው 15,500,000 ብር ነው። ምንም የሚባል ይሄን ያህል ድርድር ያለው አይደለም። ይሄ እንግዲህ የማስተር መኝታ ክፍሉ ንጽህና መጠበቂያ ነው። ስቲም የምትመለከቱትን የሚመስል ስቲም አለው። እንዲሁም የቁም ሻወር ነው ማለት ነው። ስቲምም የቁም ሻወር እዛው መጠቀም የምችሉበት ቆንጆ ንጽህና መጠበቂያ ነው። ወደ ዋናው ሳሎን ስትሄዱ ደግሞ ኦፕን ኪችን ታገኛላችሁ። ወደ ሰርቪሱ ስትሄዱ ሎካል ኪችን ታገኛላችሁ። ቀድም የነገርኳችሁ እነዚህን ከኋላ ትጎበኛላችሁ። ዋጋውን ነገርኳችሁ። 15.5 የሚገኘውን ለቡ 253 ካሬ ስፋት ያለው ቦታ ነው። 3 መኝታ ክፍል አለው። አንዱ በውጭ ይገኛል፣ 2 ውስጥ ይገኛል። ውስጥ ያለው ንጽህና መጠበቂያ 2 ነው። እንዲሁም በውጭ በኩል አንድ ንጽህና
ንጽህና መጠበቂያ አለ። በአጠቃላይ 3 ንጽህና መጠበቂያ አለው። ኪችን ኦፕን ኪችን አለው። እንዲሁም ከሰርቪሱ ላይ ደግሞ ሎካል ኪችን አለው። ግን ኪችን ካቢኔት አልተገጠመለትም። ከላይ ፎቅ ተሰርቶለት ክፍሎች አሉት። 3 ክፍል የተለያዩ ለምትፈልጉት ፋሲሊቲ መጠቀም ትችላላችሁ። ይህ የምትመለከቱት ሳሎኑ ነው። ሳሎኑ ረዘም ያለ ነው፣ ሰፋ ያለ ነው የምትመለከቱት ነው። ለዳይኒንጉ ስፔስ አለው። ይህ የምትመለከቱት የዳይኒንግ ስፔስ ነው። ወደዛ ወደ ኦፕን ኪችን ውስጥ መለከቱ ደግሞ ያለውን ስፔስ በደንብ ማየት ትችላላችሁ። ሲሊንጉ የምትመለከቱትን የሚመስል አይነት ዲዛይን ተሰርቷል። ስለዚህ የራሴ ላርገው ካላችሁ ጎብኙት። እንዲሁም የራሳችሁን እታደርጉ ስልክ ደውላችሁ የራሳችሁን እታደርጉ እንጋብዛችኋለን። ሰላሙን ተመኘን። መልካም ለእናንተ ይሁን። ሰላም።